سلام تینا استلینگ مرحبا የተከበራችሁ ውድ ቻናላችን ተከታታዮች እንደምከርማችኋል ለዛሬም በህፃናትና በሴቶች ጤና መረጃ ዙሪያ አንድ ጠቃሚ መልእክት ይዤ ወደ እናንተ ቀርቤያለሁ ለዚህ ቤተሰባዊ አዝናኝ አስተማሪ ቻናል አዲስ ሆናችሁ ሰብስክራይብ በማድረግ እንደዚሁም የደውል ምልክቷን በመጫን ላይክ በማድረግ የቻናላችን አጋር ሆኑ ስል በአክብሮት እጠይቃለሁ የዛሬ ርዕሴ ስለ ማረጥ ነው ማረጥና ምልክቶቹ እንደዚሁም ካረጥን በኋላ ምን ማድረግ አለብን የሚለውን መረጃ ወደ እናንተ ይዤ ቀርቤያለሁ እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ በአክብሮት ጋብዛለሁ አንዲት ሴት አረጠች ብለን መደምደም እንድንችል ቢያንስ ለ12 ተከታታይ ወራት የወር አበባ መቅረት ከዚያም በተጨማሪ ተጓዳኝ የማረጥ ምልክቶችን ሁኔታ ማሳየት ይኖርባታል። ማረጥ ማለት ምን ማለት ነው? ማረጥ የሴቶች እንቁላል በሚያልቁበት ጊዜ የወር አበባ በሚቆምበት ወቅት ማረጥ ተከሰተ ልንል እንችላለን። በሴት ማህፀን ውስጥ የሚገኘው የእንቁላል ብዛት እድሜ በጨመረ ቁጥር በየወሩ ከማቀፊያው በመውጣት የወር አበባን በማስከተል ቁጥሩ እየመነመነ ወይም እየቀነሰ ይሄዳል። አንዳንዶቹ እንቁላሎች ደግሞ በራሳቸው እየማሸሹ ይጠፋሉ። ከ40 እስከ 60 የእድሜ ክልል ውስጥ ባሉ ሴቶች ላይ የሚከሰት ይሆናል። የማረጥ ምልክቶች ምንድን ናቸው? ከፍተኛና ድንገተኛ የሙቀት ስሜት መሰማት የጡት መጠን መቀነስና የህመም ስሜት መሰማት የወር አበባ መዛባት ቀስ በቀስ መቀነስ ወይም በአንድ ጊዜ መቆም የአጥንት መሳሳት የሰውነት ክፍሎች መደንዘዝ የራስ ምታት የድካም ስሜት መሰማት ቁርጥማት ማስቀመጥ የምግብ ፍላጎት መቀነስ ማቅለሽለሽና ማስመለስ በጆሮ ውስጥ የሚሰማ ድምጽ መሰማት ራስን መሳት የሰውነት ክብደት መጨመር መናደድና ስሜታዊ መሆን የእንቅልፍ መዛባት በላብ መጠመቅ ከፍተኛ የሆነ የሙቀት ስሜት መሰማት የወር አበባ መዛባት ናቸው። ማረጥ የተፈጥሮ ሂደት ነው። ሴቶች መንፈሳቸውን ማዝናናት፣ አመጋገባቸውን ማስተካከል፣ ወተት መጠጣት፣ የአካል ብቃት እንቅስቃሴን ማድረግ ይኖርባቸዋል። ምልክቶቹም የዕለት ተዕለት የኑሮ ሁኔታን የሚረብሹ ከሆኑ ሐኪምን ማማከር ተገቢ ይሆናል። በማረጥ ጊዜ ማድረግ ያለብን ነገሮች፣ ምቾትን መጠበቅ፣ እንቅስቃሴ መስራት፣ ክብደትን መቆጣጠር፣ ቆዳን መንከባከብ፣ እንደ ማግኒዚየም ካልሲየምና ቪታሚን ዲን የሚይዙ ምግቦችን አዘውትረን መመገብ፣ እንቅልፍን በአግባቡ መተኛት፣ አለማጨስ ወይም አልኮልን አለመጠቀም። ውድ ተከታታዮቻችን ለዛሬም በሴቶችና ህፃናት ጤና መረጃ ዙሪያ ስለማረጥ ይዤ ቀርቤያለሁኝ። ብዙ እናቶችን ወይም ሴቶችን ይጠቅማል ብዬ ተስፋ አድርጋለሁኝ። በሚቀጥለው በሌላ ዝግጅት እስካገኛችሁ ሰላም ቆዩልኝ።